ወይ ደህና ነሽ? ደህና ነኝ እግዚአብሔር ይመስገን። ተጫወት ተጫወት። ምንድን ነው ይሄ ጨዋታ? ምንድን ነው የሚባለው? እሽክርክር። እስኪ ተጫወት። አዎ፣ ማርታ የአባት ስም ደስታ። ማርታ ደስታ። ከዛሬ ስንት ጊዜ በፊት ነው የተገናኘ ነው? ዛሬ ወር ይሆናል። አይ ይሁን። አዎ፣ ወር ገደማ ሊሆን ይችላል። እንደዚሁ በእናንተ ጋር ቀረበናት ነበረ። እግዚአብሔር ይስጣችሁ። በጣም ነው ገናው አይደለ? በጣም ነው የማመሰግነው። እድሜና ጤና ይስጥልኝ። ወር ምናምን በፊት አቅርበናት ነበረ። ያላችሁ ነረርታችኋት በላ የሚቀመስ ለልጆቿም የለም ነበረ። እስኪ ንገሪኝ ማርቲ፣ እንዴት ነው ከበፊቱ? አረ በጣም በጣም እኔ እውነት ነው የምልህ ዘኪ፣ በጣም ደስ ብሎኛል። እኔም ራሴ በልቼ ጠጣሁኝ፣ በላው። እንደገናም ደግሞ ቤቴ ሙሉ ሆነ። ከዛም አልፎ ደግሞ እኔ የኢትዮጵያንም ሕዝብ ዘኪን ደግሞ ይበልጥ ደግሞ ዘኪዬን በጣም ነው የማመሰግነው። እውነት ዘኪ ምክንያት ሆኖልኛል። እናንተንም በጣም ነው የማመሰግነው። እና እኛ የጠቆምን ቻይና የሚባል የሰላሳ ልጅ ነው። ቻይና በሚለው ስም ነው የማውቀው። እግዚአብሔር ይስጥ። እሱም እግዚአብሔር ይስጣው። ትክክለኛ ተረጂዎችን ማቅረብ ራሱ ምከራ ነው በአሁኑ ሰዓት። በጣም ትክክለኛ። አንቺ ከልጆች ጋር ተረበሽ ተጠምተሽ በጣም በሚያሳዝን ሁኔታ ነበር ያለሽ እና እግዚአብሔር የከበረ ይሁን። አሜን። አሁን ቤቱም ታድሷል። ቤቱም ታድሷል። በነገራችን ላይ አንዲት ልጅ ናት፣ ስሟን ነግራኝ ነበር። እንግዲህ ዘነጋውት አንድ ሴት ናት። ወደ 21 ሺህ ብር ምናምን አውጥታ ያሰባችሁ እሷ ናት። ሌሎቹ ደግሞ ምንድን ነው ያደረጉት? ያው 32 ቀበሌ ላይ ምንድን ነው በብዛት ሰው የሚተዳደረው አልጋ በማልጋ። ስንት አልጋ ተሰራለች? 15 አልጋ። ስንት አልጋ? 15 አልጋ። አሁን አንዱን ስንት ነው የምታከራዩ? 30 ብር። 30 ብር። 30 ሲባዛ 14 በ15 ነው። 15 ትርፍ ነው። ያው ፍራሽን ጨምርበት። እግዚአብሔር እንደው ሁሉንም እንደው ቢያከራ እንደው ረርቶች ብታከራይ በቀን 450 ብር ታገኛለሽ። በኋላ ያን እየቆጠብሽ ምኑሩይንም አረ ዘኪ፣ እኔ በጣም በቃ እኔ እንጃ፣ እውነት ነው የምልህ በጣም ደስ ነው ያለኝ ከሚገባው በላይ ማለት ነው። እኔ እንጃ እግዚአብሔር አሁንም ጨምሮ ይስጥክ። እኔ ላንተ የምመኘው እሱን ነው። ኢትዮጵያውያን ኤርትራውያን ይረዱሽ። እነሱን ሁላ በጣም ነው የማመሰግነው። ኢትዮጵያውያን ኤርትራውያን ሁሉንም ይረዱኝን ማለት እህቴ ናት ብለው ይረዱኝን በሙሉ አመሰግናለሁ። በጣም ነው እኔ እንጃ ምስጋና እግዚአብሔር እድሜና ጤና ይስጣቸው። በጣም እኔ እንጃ እኔ ቃላት እስቲ ወንድምሽን በሞት አጥተሻል፣ እህትሽንም ሰው ሀገር በሞት አጥተሻል። ስለሱ ንገሪያቸው እስቲ ስለ በፊቱ እህትሽ ማለት ነው። እህቴንም አረብ ሀገር ነው 8 ዓመት ኖረ የሞተችው። ወንድሜም ደግሞ ያው በእሷ ምክንያት የአእምሮ በሽተኛ ሆነ። ከዛ በቃ በጣም እየባሰበት ሲመጣ ይሁን አመት በዓል ላይ ነው እዛ ጎጃም በረንዳ ጋር ወድቆ የተገኘው። አዎ በመኪና እንትን ገጭተውት እዛው እንትን ነው ያለው። ወላጆች አለ እንትን አብዙ። አዎ አርፈዋሉ። አዎ እነሱ ሞተዋሉ። ችግር አለ። ያው እንዴ ልበል በጣም ነው እሱን ነግረሻቸው ነው የዛሬ እንጀራ መጋገር ራሱ እኔ በጣም መኝ ነበረ። ጎስ እውነት ነው የምልህ ሰው እንትን ሲለኝ መብላት ራሱ እኔ መቼ ነው የምጋገረው? ያ ህይወት ነበረኝ። ግን አሁን ላይ ተመስገን፣ በጣም እኔ ተመስገን። የኢትዮጵያን ህዝብ እኔ እንደዚህ በቃ በእኔ ፈጣሪ ለምን ጨከነል ነበረ። ግን ፈጣሪ ደግሞ ለካ አለ ሰው አለ። አዎ ምጣድ ገዝቻለሁ፣ እንጀራ ምጣድ እና 50 ኪሎ ጤፍ ገዛሁኝ። የዛ ወፍጮ ቤት ነው ያለው። ደረጃም ወደ 170 ምናምን። አዎ ወደ 170። አዎ እንግዲህ የልጆችሽ ነው። እሺ ያደራ ነው። አረ እውነት ነው። አዎ ለልጆችሽ ብሎ ነው። ተጠቀሚበት። አልጋሽንም እንጽዳቱን እየጠበቅሽ አከራይ ለልጆችሽ። በቃ ካሁን በኋላ አንቺ መበርታት ነው ያለብሽ። እውነት ነው። ጠንክሪ። እሺ እሺ ዛሬ እንጀራ አልተጋገረም አንበላም። ዛሬ እንትን አላልኩም ማለት እኔ አንተን ስጠብቅ ነበረ። እንደዚህ ሁሉም አልቆ ነበረ። እንደዚህ ማለት
ያሰብኩት እኔ ግን አንተም ያው ቢዚ ነህ እንደኔ አይነቶቹ ስታስተናግድ ነው የምትውለው። ስለዚህ እንጀራ አልደረሰም። ሁለት ሳቂ ነው ግን ይመለስ። ከዛን ቀኑ ቆይ ዘኪ አንድ ጥያቄ አይ ዘኪ አንድ ግን ቢሰለፍ ይለኛል። የምር ነበረ የምር ማለት ሁሌ ጊዜ አንድ ነገር ባረኩ ቁጥር የዛ ይረዱኝና አንተን ነው ማስበው። የምር ነው ማለት በጣም እውነት በጣም እና እኔ በጣም ደስ ብሎኝ አብሱ ልጅቺ ልጅቺ ምንድን ታውቃለህ? ይሄ ባቁ የሆነ ነገር ሲያይ ራሱ ያስቸግራል። እኔ አሁን በቃ ልጆቼን እንትን እምለው አልጋውም እየተከራየ እኔም ደግሞ ከዚህ ወጥቼ ቤት ተከራይቼ ልጆቼን ይዤ የምኖርበትን ነገር እድሜ ለእናንተ አድርጋችሁልኛል። አዎ ካሁን በኋላ አድርጋችሁልኛል። የኔ ጥንካሬና የኔ ጉብዝና ነው። በጣም ነው በጣም በጣም ከሚገባው በላይ ቃላት የለኝም። በጣም አመሰግናችኋለሁ። እግዚአብሔር በልጆችሽ በሰላም በሞገስ ያሳድግልሽ። ሰላሙኝ ይማርክሽ። አሜን። በርቺሽ። እሺ።